أب وولد ومنفس قدوس أهدو أملاك آمين. سنكسار زورها مقابيت سمنت قدوس عريانو السماعات عند أملاك بميون بأب وولد بمنفس قدوس مقابيت سمنت بزي تلات يندل نوم كونن قدوس عريانو بسماعات النت عرفة إيهم ديناو يكبرو في ليمون الناب لاني وسي برسو جي بسماعات النت كموت وبوهالا إرسوم بسكاي وستسالة كمان يعني قد عندو ከቅዱሳን ከደማቸው ወስደህ ዓይንህን ብትቀባ በዲያን ከነበር አለው። ያን ጊዜም ከደማቸው ወስዶ ዓይኑን ቀባ፣ ወዲያውም ድኖ ፈጥኖ አየ። ከዚያም በኋላ በቅዱሳን ላይ ባደረገው ክፉ ሥራ ሁሉ በድንቁርናውም ምሕረት የሌለው ስቃይ ስላሰቃያቸው ታላቅ ጸጸት ተጸጽቶ አዘነ። ተነስቶም ጣዖታቱን ሰበረ። በክብር ባለቤት በጌታችን ኢየሱስ ክርስቶስም አምኖ ምእመናን ማሰቃየቱን ተወ። ዲያቅሊጥያኖስም ወሬውን በሰማ ጊዜ ጭፍሮች ልኮ ወደ እርሱ አስመጣው። በምን ምክንያት አምላካትን ማምለክ እንደተወ ጠየቀው። እርሱም በቅዱሳን ሰማዕታት እጅ እግዚአብሔር የሚሰራቸውን አስደናቂዎች ታምራት እንዲነግረው ጀመረ። ሐዋሳቶቻቸውን እንዴት እንደሚቆራርጧቸው፣ በአይነቱ በሆነ ስቃይም ሲያሰቃዩቸው ያለምንም ጉዳት ጤነኛ ሆነው ተመልሰው እንደሚነሱ ነገረው። ዲያቅሊጥያኖስም የታምራትን ነገር ስለነገረው ተቆጣ። ጽኑ የሆነ ስቃይንም እንዲያሰቃዩት አዘዘ። ሁለተኛም ከጉድጓድ እንዲጨምሩትና እስኪሞትም የጉድጓዱን አፍ እንዲዘጉ አዘዘ። እንዲሁም አደረጉ። የክብር ባለቤት ጌታችን ኢየሱስ ክርስቶስ መልአኩን ልኮ ከጉድጓዱ አውጥቶ በንጉሱ ዲያቅልጥያኖስ ምኝታ ላይ አቆመው። ንጉሱም በነቃ ጊዜ አይቶ ደነገጠ፣ ፈራ። ማንህ አንተ አለው። እርሱም እኔ አንድን ነው ገዢ አርያኖስ ነኝ ብሎ መለሰለት። ንጉሱም ደንግጦ እየተንቀጠቀጠ በማቅ ጠቅልለው ከባህር እንዲያሰጥሙት አዘዘ። በባህሩም ውስጥ ነፍሱን በጌታችን እጅ ሰጠ። እንዲህም ሆነ፣ ቅዱስ አርያኖስ ዘመዶቹንና አገልጋዮቹን ሲሰናበታቸው እንዲህ ብሎ ነገራቸው። ለስጋዬ እርሱ እንደሚያስብና ወደ አገሬ ወደ አንድነው እንደሚመልሰው በሌሊት ራእይ እግዚአብሔር አስረድቶኛልና እናንተም በእስክንድርያ ወደብ ስጋዬን ጠብቁ አላቸው። ባሰጠሙትም ጊዜ ጌታችን አሳ አንባሪን አዘዘ። አንባሪውም ተሸክሞ ወስዶ በእስክንድርያ ወደብ አውጥቶ በየብስ ላይ አኖረው። አሽከሮቹ ከዚያ እየጠበቁት ነበረ። ወደ አገሩ ወደ አንድነው አድርሰው ከቅዱሳን ሰማዕታት ከፊሊሞንና ከአብላኒዎስ ከስጋቸው ጋር በአንድነት አኖሩት። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለአርያኖስ መላእክቲሁ ህዲሃ የተለወ ፈጹመ ለእግዚአብሔር እህሃ ዲያቅልጥያኖስ ሙክ ቢጻራዊት በየዘውሃ እምድረ ደፍኖ አፈግብ መሪሃ ንልዕልተ ምስካቡ ንጹፈ ተረከበ ሪሃ። ቅዱስ ማትያስ ሐዋርያት ሐዋርያ በዚህም ዕለት ደግሞ ባስቆርቶ ይሁዳ ፈንታ የተሾመ ከአስራ ሁለቱ ሐዋርያት የአንዱ ሐዋርያ የማትያስ የረፍቱ መታሰቢያ ሆነ። ይህም ሰውን ወደሚበሉ ሰዎች አገር ወንጌልን ይሰብኩላቸው ዘንድ በሄደ ጊዜ ወዲያውኑ ይዘው ዓይኖቹን አውልቀው አሰሩት። ምግባቸውም የመጻተኛ ሰው በድን ስለሆነ ልማዳቸውም እንዲህ ነው። መጻተኛ ሰው ይዘው ዓይኖቹን አውልቀው በእስር ቤት ያኖሩታል። የያዙበትንም ቀን ይጽፋሉ። ሰላሳ ቀንም እስቲፈጸም ሳር ያበሉታል። ከዚያም በኋላም አውጥተው አርደው ይበሉታል። ሐዋርያ ማትያስም ታስሮ ሳለ ሰላሳው ቀን ሳይፈጸም በጌታችን ትእዛዝ ሐዋርያው እንድርያስ ወደ እርሱ ደረሰ። የሀገሩ ሰዎችም የሚሰሩትን ክፉ ሥራ አይቶ አደነቀ፣ እጅግም አዘነ። እስረኞችንም ሁሉ አውጥቶ የአገር ሰዎች ወደማያገኟቸው ቦታ ኖራቸው። እነርሱ ግን ሁለቱ ሐዋርያት እንድርያስና ማትያስ ተገለጡላቸው። የአገሩም ሰዎች ያዟቸው፣ በአንገታቸውም ገመድ አስገብተው እስከ ሶስት ቀን በአገሩ ጥጋጥግ ጎተቷቸው። ሐዋርያት ስለዚያች አገር ሰዎች ስለ ድህነታቸው ወደ እግዚአብሔር ጸለዩ። ያን ጊዜ ከወይን ቤቱ ምሰሶ ስር ውሃውን አፈለቁ። ውሃውም ከፍ ከፍ ብሎ በሀገር ውስጥ እስከሚያጥለቀልቅና ወደ ሰዎች አንገት እስኪደርስ እየበዛ ሄደ። በተጨነቁና የሕይወታቸውን ተስፋ በቆረጡ ጊዜ
ወደ ሐዋርያ መጡ። በፊታቸውም ኃጢአታቸውን እየተናዘዙ አለቀሱ። ሐዋርያትም በክብር ባለቤት በጌታችን ኢየሱስ ክርስቶስ እመኑ እናንተም ትድናላችሁ አሏቸው። እሊያም ሁሉ በክብር ባለቤት በጌታችን አመኑ። ሐዋርያትም አስተምሯቸው፣ ገሰጿቸው። የአንድነትን የሦስትነትን የመድኃኒታችን ሰው የመሆኑን ምስጢር ገለጡላቸው። ደግሞም ይህንን የአራዊት ጠባይ ጌታችን ከእነርሱ ያርቅ ዘንድ ጸለዩላቸው። ከዚያም በኋላ በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። ያ የአውሬ ጠባይ ከእርሳቸው ርቆ ሰው የሚመገበውን የሚመገቡ የውሃዎች ቅኖች ሆኑ። ኤጲስቆጶሳትን ቄሳውስትንና ዲያቆናትንም ሾሙላቸው። በቀናች ሃይማኖትም እያጸኗቸውና እያስተማሯቸው 30 ቀኖችን ያህል ከእሳቸው ጋር ኖሩ። ከዚያም ወጥተው ሄዱ። የአገር ሰዎች ግን በሌላ ጊዜ ወደ እነርሱ እንዲመለሱላቸው ሐዋርያትን ለመኗቸው። ሐዋርያት ማትያስ ግን ወደ ደማስቆ ከተማ ገብቶ በክብር ባለቤት በጌታችን ኢየሱስ ክርስቶስ ስም ሰበከ። የሀገርም ሰዎች ይዘው በብረት አልጋ ላይ አስተኝተው በበታቹ 6 ቀን 6 ሌሊት እሳት አነደዱ። ሊያዩትም ወደ እርሱ በመጡ ጊዜ ፊቱ እንደ ፀሐይ ሲያበራ አገኙት። ስጋውንም ሆነ የራሱን ጠጉርን ወይም የልብሶችን ምንም እሳት አልነካውም። እጅግም አደነቁ። አሁንም ደግመኛ 24 ቀን እስኪፈጸም ድረስ ሐዋርያ ቅዱስ ማትያስ በተኛበት በዚያ የብረት አልጋ በታች እሳትን አነደዱ። ከዚያም በኋላ ከእሳቱ ባወጡት ጊዜ ያለምንም ጉዳት ጤነኛ ሆኖ አገኙት። እጅግም አደነቁ። በክብር ባለቤት በጌታችን በኢየሱስ ክርስቶስም አመኑ። እርሱም በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ካህናትንም ሾመላቸው። በቀናች ሃይማኖትም እያጸናቸው ከእርሳቸው ጋር ኖረ። ከዚያም ተነስቶ ስሟ ፊልዋን ወደሚባል ከአይሁድ ሀገሮች ወደ አንዲቱ ሄደ። በዚያም በጎ ረፍትን አረፈ። ስጋውንም በመልካም ቦታ ኖሩ። ከስጋውም በሽተኞችን በመፈወስ ታላላቅ የሚያስደንቁ ታምራት ተገለጡ። ልጁ የሆነች በረከቱም ከእኛ ጋር ለዘላለሙ ትኑር አሜን። አርኬ ሰላም ለማትያስ ዘተረኸየ ወተፈቀረ ሕይወንተ ይሁዳ ይትሐለቁ ምስለ ሐዋርያተ ህቡረ ከዊኖ ማትያስ በእልአለ እኩያነ ሄረ ስጋ ወልድ አምላክ ሴትዮሙ ወዲሞ ክቡረ ተወላጠ ሴትየዋ ሎቱ ከመ ለሃመ ሰአረ። ቅዱስ ዩልዮስ ሊቀ ጳጳሳት። በዚችም ቀን ደግሞ በእስክንድሪያው ለተሾሙ አባቶች ሊቃነ ጳጳሳት 11ኛ ሆኖ የእስክንድሪያ ሊቀ ጳጳሳት ቅዱስ አባት አባ ዩልዮስ አረፈ። ይህም አባት አስቀድሞ በእስክንድሪያ ቄስ ሆኖ ነበር። እሱም ባለበት ዘመን በግብፅ አገር እንደ እርሱ ያለ የሌለ አዋቂ ብልህ የሆነ ምሁር ነበር። የክብር ባለቤት በሆነ በእግዚአብሔርም ፍቃድ በእስክንድሪያ ሊቀነ ጳጳስና ተሾመ። ብዙዎችም ድርሳናትና ተግሣጽን ደረሰ። የሹመቱም ዘመን ሰላም የሰፈነበት ነበር። በቀናች ሃይማኖትም ይጸኑ ዘንድ ሕግና ስርዓትንም ሁሉ እንዲጠብቁ ሕዝቡን ሁል ጊዜ ይመክራቸውም ያስተምራቸዋልም። በወንጌላዊ ማርቆስ ወንበር 10 ዓመት ከኖረ በኋላ በሰላም በፍቅር አረፈ። በረከቱም ከእኛ ጋር ለዘላለሙ ትኑር አሜን። አርኬ ሰላም ለሊሊዮስ ሊቀ ጳጳሳት ክቡር በእስክንድሪያ አባይ ሀገር በሃይማኖት አረፈ ወበሰናይ ምግባር እምህድረ ነበረ ዲበ ዘሐዋርያ መንበረ ሶቦ ተፈጸማ ሎቱ ዓመታት 10 መጋቢት 8 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ ቅዱስ ማትያስ ሐዋርያ ከ12ቱ ሐዋርያት፣ ቅዱስ አርያኖስ ሰማዕተ። በዘመነ ሰማዕታት ብዙ ክርስቲያኖችን ያሳድድ የነበረና ጌታ በንስሐ የጠራው ቅዱስ ዩልዮስ ሊቀ ጳጳሳት። ወራዊ በዓላት፣ ቅዱስ ሙሴ ሊቀ ነቢያት፣ ኬሩቢል 4ቱ እንስሳ፣ አባ ብሶይ ቢሾይ፣ አቡነ ኪሮስ፣ አባ ሳሙኤል ዘደብረ ቀልሞን።
እንዲህም ብለው ጸልዩ፣ አቤቱ ልብህን ሁሉ የምታውቅ አንተ ከእነዚህ ከሁለቱ የመረጥከውን አንዱን ግለጥ። ዕጣ አጣጣሏቸው፣ ዕጣውም በማትያስ ላይ ወጣ፣ ከአስራ አንዱ ሐዋርያት ጋርም ተቆጠረ። የሐዋርያ ምዕራፍ 1 ከቁጥር 24 እስከ 26 ዘአቀረብኩ መሐለት ያዘክሪ አለአፍ ምዕለ ተጸመድኩ ዘለፈ ለለአነበበ ተወከፈ ዘዴትየ መጽሐፈ እንተ ርስከ እግዚኦ ጸሪቀ መብለተ ወክፉ ምዕለ አቡኡ ብልአነ ዘተረፈ ነቢያተ ቅዱሳን ሐዋርያተ ሰባኪያነ ሰማዕተ ወጻድቃነ ወመላእክተ ትጉሃነ ድናግል አዲ መነኩሳተ ሂራነ ባርኩ ባርኮ ጉባኤ ዛቲ መካነ ጋረጋዊ ልህቅ ወእንሱ ህፃነ ለዛ አጽፎ በክርታስ ወለዛ አጽፎ እንዘይድረስ ለዛ አንብቦ ወለዘ ተርጉሞ በልሳነ ሐዲስ ወለዘ እስምኦ ቃሉ በእዝነ መንፈስ በጸሎተ እሙ ማርያም ሐሪቅተ ኩሉ እምባሰ ህቡረ ይማርና ኢየሱስ ክርስቶስ። ጌታዬ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡለት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉን አላፍ መላእክትን እያሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲህም ደጋጎች መነኩሳት ሆይ ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። ይህም መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያልጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና የዳመጠ በደለኛ ሁሉ የምታስምር የጌታዬ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።